ህወሓት የመረጠው ዘግናኙ ስልት ለመጨረሻ የቀሩት ሁለት ስትራቴጂዎች። ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ እይታ ሜዳችን ነው። አብራችሁን ቆዩ። ህወሓት ከእንግዲህ በጦርነቱ መቀጠል የሚችለው የሰው ማዕበልና ፕሮፓጋንዳን እንደ ብቸኛ ስትራቴጂ በመጠቀም ነው። የኢትዮጵያ አየር ኃይል በተከታታይ በወሰዳቸው እርምጃዎች የከባድ መሳሪያ አቅሙ ሙሉ ለሙሉ በሚባል መልኩ ተሽመድምዷል ወይም ላያን ሰራራ አብቅቶለታል። ለዚህም የአየር ኃይል ጄቶች እንዳሻቸው በመቀሌ ሰማይ እየተመላለሱ በደቡብ ወሎም ዝቅ ብለው እንደ እግረኛ ታች ወርደው መሬት ለመሬት እየበረሩ የህወሓትን ይዞታ ሲደበድቡ አንድም የአጸፋ ተኩስ በህወሓት በኩል መሰንዘር አለመቻሉ ምን ያህል የከባድ መሳሪያ አቅሙ መንኮታኮቱን የሚያሳይ ነው። ከዚህ በኋላ በከባድ መሳሪያ የሚታገዝ የህወሓት ጥቃት የሚታሰብ አይመስልም። አየር ኃይላችን በዚህ በኩል ያለውን የህወሓት እጅ ቆርጦታል። እናም ህወሓት የሰው ጎርፍና የፕሮፓጋንዳ ናዳ ከእንግዲህ ብቸኛ አቅሞቹ ሆነው ቀርተዋል። ምስጋናና ክብር ለአየር ኃይሉ ይሁንና ህወሓት በደመ ነፍስ ወደ ሞት የሚገሰግስ በተስፋ መቁረጥ ስሜት ውስጥ አጥፍቶ መጥፋትን ብቸኛ ግቡ ያደረገ ከንቱ ኃይል እንዲሆን ተፈርዶበታል። ዙ 23ን ጨምሮ ረጅም ርቀት ወደ ሰማይና ምድር የሚተኩሳቸው መሳሪያዎች አብዛኞቹ ተደምስሰዋል። የቀሩ ካሉም ማንቀሳቀስ እንዳይችላቸው ተደርገዋል። ይህ መሆኑ በህወሓት መንደር የፈጠረው ድንጋጤና መረበሽ የጦርነቱን ጨዋታ ቀይሮታል። ቀጣዩ ጊዜ በህወሓት እቅድና ፍላጎት የማይመራ ይልቅስ የኢትዮጵያ መንግስት በሚወስደው እርምጃ ፍጥነትና መጠን የሚወሰን እንዲሆን አድርጎታል። ያለቀው አልቆ በእልቂት ላይ እልቂት ሆኖም ቢሆን ወደፊት ከመገስገስ ውጪ አማራጭ እንደሌለው አቋም ላይ የደረሰው የህወሓት ቡድን የሰው ማዕበልን በከፍተኛ መጠን በመጨመርና በፕሮፓጋንዳ ሽብር በመፍጠር ላይ ያተኮረ የጦርነት ስትራቴጂ ለመከተል መወሰኑ ይነገራል። ስትራቴጂው እጅግ ዘግናኝ ነው። በሰው እልቂት ትርጉም የሌለው ቁራጭ ድል ለማግኘት መወሰን የእብደቶች ሁሉ ታላቁ እብደትና ጭካኔ ነው። እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ የህወሓት ቡድን የትግራይን ህዝብ ለዘርም እንዳይተርፍ ሆኖ በአሰቃቂ እልቂት ከገጸ ምድር እንዲጠፋ ሊያደርግ ተዘጋጅቶ ጦርነቱን ለመቀጠል ወስኗል። በፕሮፓጋንዳው በኩልም ህዝብን እያሸበረና በሐሰተኛ መረጃ እያደናገረ ጠላት ብሎ በፈረጀው የኢትዮጵያ ህዝብ ላይ የስነ ልቦና መረበሽ በመፍጠር በአቋራጭ ድል ለማግኘት ያለ የሌለ አቅሙን ለመጠቀም ማቀዱም እየተወራ ነው። ምንም እንኳን በመሳሪያ አቅሙ ላይ የደረሰበት ጉዳት በጦርነቱ ሂደት ላይ የበላይነቱን እንዲያጣ ቢያደርገውም በሰው ማዕበልና በፕሮፓጋንዳ ናዳ ወደፊት ለመገስገስ እያደረገ ያለውን እንቅስቃሴ ማናናቅ የሚገባ አይደለም። እስካሁንም በሁለቱ ስትራቴጂዎች ያደረጋቸው ውጊያዎች ጊዜያዊም ቢሆኑ ድሎችን አስገኝተውለታል። ከባለፈው ስህተትና ክፍተት በመማር በእነዚህ መንገዶች ወደፊት ለመገስገስ ቆርጦ የመጣውን ኃይል አይቀጡ ቅጣት ሰጥቶ ጦርነቱን በአጭር ጊዜ ማጠናቀቅ ምርጫ የሌለው እርምጃ ነው። ህወሓት ለትግራይ ህዝብ የሚራራ አንጀት የለውም። ዘላቂ ድል በማይሆንለትና ትርጉም በሌለው ጦርነት ሊማግደው ከቀይ መንደሩ አንድም ሳያስቀር አፍሶ ወደ ወሎ ምድር አስገብቶታል። የኢትዮጵያ መንግሥት በአንጻሩ የኢትዮጵያን ህልውና ከማስቀበር ውጪ ለምርጫ የሚያቀርበው ሌላ ጉዳይ የለውም። የትግራይን ህዝብ እልቂት በሙሉ ለማስቆም ባይችል እንኳን ለመቀነስ የሚረዳ ስትራቴጂ በመንደፍ በሰው ማዕበል ወደፊት ለመምጣት ያሰፈሰፈውን ኃይል ከመደምሰስ ሌላ ኃላፊነትና ተግባር የለውም። እልቂት እንዳይከሰት ተብሎ ለድርድር የሚቀርብ የኢትዮጵያ ህልውና በፍጹም የሚታሰብ አይሆንም። ከዚህ በኋላ መንግሥት በህዝቡ ዘንድ እየሰፋ ለመጣው ጥርጣሬና ስጋት ምክንያት ሆኖ እየተጠቀሰ መቀጠል አይኖርበትም። ለእስካሁኑ ክፍተት የተለያዩ ሰበቦች፣ ምክንያቶች የሚሰጡ ቢሆኑም ከዚህ ሁሉ መሥዋዕትነትና ሀገራዊ ጉዳት በኋላ ግን በእነሱ ጭካኔ ልክ የተመጠነ እርምጃ ወሳኝና ሀገር አዳኝ መሆኑን ለቅስፈትም መጠራጠር አይገባም። ሆደ ሰፊነት፣ የአንድ ወገን ብቻ ርኅራይና ርቆ አሳቢነት እንደ ሀገር ዋጋ አስከፍሎናል። የህወሓትን የሰው ማዕበል እንዳመጣጡ በማስተናገድ ኢትዮጵያን ከዚህ ኩይና ጭራቅ ቡድን ለአንዴና ለመጨረሻ ጊዜ ለማላቀቅ ታሪካዊ ኃላፊነትና አደራ ለዚህ ትውልድና መንግሥት የተሰጡ ሆነዋል። ሕዝባችን ለወሬ የሰጠውን ሰፊ ቦታ መቀነስ አንዱ የድላችን መንገድ መሆኑን
ከስምምነት ላይ ለንደርስ ይገባል። የህዋት መፈንጨትና ለዚህ ሁሉ የጥፋት ግስጋሴ ጉልበት የሆነው የኢትዮጵያ ህዝብ በተራይ ሽብር ወሬና ፕሮፖጋንዳ ቤት ንብረቱን ቀየ መንደሩን እየለቀቀ መሰደዱ እንደሆነ የሚያከራክር አይደለም። አሁንም በህዋት ፕሮፖጋንዳ መደናገጡና መሸበሩ አልቆመም። እነት እንኳን ቢሆን ቀየን አስረክቦ መንደር ለቆ መሸሽ መፍትሄ ይሆናልን? እግሩ ተቆርጦ እጁን አጥቶ እንደ እባብ በደረቱ እየተሳበ ሞትን ፍለጋ የሚቅበዘበዘውን ጨካኝ ኃይል ወደ መረጠው መቃብር እንዲገባ ማድረግ እንጂ በወሬ ተሸንፎ ለህዋት ድሜ ማራዘሚያ ይሆንን ዘላለም እየተወቀስን ስማችን ለሚነሳበት ታሪክ እድል መስጠት የለብንም። የህዋትን የቀሩ ሁለት ስትራቴጂዎች በትክክል አውቀን ትክክለኛና ቆራጥ እርምጃ መውሰድ ከመንግስትና ከመላው የኢትዮጵያ ህዝብ የሚጠበቅ የወቅቱ ሀገራዊ የቤት ስራ ነው። በሰው ጎርፍ ታጅቦ የሚመጣውን ህዋት ሳይዘናጉ በቆራጥነት ማጥፋት፣ እንዲሁም የፕሮፖጋንዳ ናዳውን በልበ ሙሉነትና በፍጹም ድፍረት በማፈራረስ ኢትዮጵያን ከተደቀነባት የህልውና አደጋ ለመታደግ መንግስትና ህዝብ ባንድ ልብ ባንድ መንፈስ ሲነሱ ዘንድ ኢትዮጵያ አደራዋን ሰጥታለች። ጽሑፉ የመሳይ መኮንን ነው። አበቃው። ቸርቆዩን።